በመጠኑም ቢሆን ስሚንቶ በአሁኑ ሰዓት ቅናሽ አሳየ። ኦስሚ የቻናሎቹን ቤተሰቦች ጥያቄ አለኝ አለ። 90 ሺህ ብር 80 ቆርቆሮ ቤቱን ብቻ ያቆምልኛል? እናም የመሳሰሉት የጥያቄዎቻችሁና መልሶቻችሁን ይዘን ከች ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ አልሐምዱሊላህ ረብል ዓለሚን ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ ተስፋ አደርጋለሁ። ሰላም መልካም ደግሞ እንድትሆኑልኝ የዘወትር ምኞቴ ነው ኢንሻአላህ ተዓላ። አሁን መግቢያዬ ላይ እንዳስደመጥኳችሁ ወይንም ደግሞ በዜና አንባቢነት ስልት ወይንም አነጋገር አበይት ርዕሶቹን ይላሉ። አበይት ርዕሶቻችን አስደምጠናችኋል። በአበይት ርዕሶች ውስጥ ብዙ የተለያዩ ሐሳቦችንና የጥያቄዎቻችሁን መልስ ይዘን መጠናል። እስከ ቪዲዮው መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን፣ ለቻናላችን አዲስ ከሆነ ኦስሜቲዮፕ ዘርፈ ብዙ የሆኑ ስራዎችን ይሰራል። በተለይ ደግሞ ስለ ቤት ስራ ከመጀመሪያ እስከ መጨረሻ ከሀ እስከ ፐ ወይንም ከመሰረቱ ጀምሮ እስከ ፊኒሽንጉ የዋጋ ታሪፉን፣ የአሰራር ዘዴ፣ ጥሩ የአሰራር ዘዴና ጠንካራ ቤት ለመስራት ምን ማድረግ አለብኝ፣ ሁሉም በቻናላችን ተካተዋል። በኦስሜቲዮፕ የሌለ ነገር ብቻ ነው የሌለ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ኦኬ፣ በአሁኑ ሰዓት ሲሚንቶ የዋጋ ቅናሽ አሳይቷል። ያው ብዙ እህቶቻችን በስራ ቢዚ ስለምትሆኑ ወላሂ ሐቂቃ ነው የምላችሁ፣ የሆነ የሲሚንቶን ዋጋ ድምጣችሁ መውጣት ልትፈልጉ ትችላላችሁ። ለትምህርቱ እስከ መጨረሻው ቪዲዮን ብታዩት ደስተኛ ነን። ነገር ግን ያው ወቅት ልሙናሰባ የግድ አንገብጋቢ ነገር ካለ ዋናውን ነገር ሰምታችሁ ለመውጣት የምታስቡ ከሆነ በመጀመሪያ የሲሚንቶን ዋጋ አስደምጣችኋለሁ ማለት ነው። በአሁኑ ሰዓት መሶበ ሲሚንቶ 560 ኢትዮጵያ ብር እየተሸጠ ይገኛል። እዚህ ጋር በደንብ እንድታደምጡ የሚፈልገው ነገር ብዙ ጥያቄዎች ስለተጠየኩ ነው። በሲሚንቶ ጉዳይ 560 ብር ማለት ሁለት ከረጢት ወይንም ደግሞ እንደዚህ የምታዩት ሁለቱ ከረጢቶች ናቸው 560 ማለት ነው። አንዱ ቁምጣ በሌላ አነጋገር ወይንም ደግሞ አንዱ ከረጢት 280 ኢትዮጵያ ብር ማለት ነው። ግልጽ ይመስለኛል። ኢትዮ 570 ብር፣ እሱም ቢሆን 570 ብር ሁለቱ ከረጢት ነው። አንዱ ከረጢት 285 ብር ይሆናል ማለት ነው። ከእንደገና ደግሞ ኢስት የሚባል ሲሚንቶ አለ፣ እሱም እንደገና ያው 570 ብር ነው። ሁለቱ ከረጢት አንዱ ከረጢት 285 ብር ማለት ነው። እያንዳንዱ ከረጢት 50 ኪሎ ይዛል። 100 ኪሎ 570 ብር ማለት ነው። 50 ኪሎ ደግሞ 285 ብር። መሰቦ ከሆነ ደግሞ 280 ሁለት ቁምጣ ሊያ 100 ኪሎ ከሆነ ደግሞ 560 ማለት ነው። ኢንሻአላህ ኦኬ። አሁን ደግሞ ወደ ሌላኛው ጥያቄ ወይንም ደግሞ ኡስማን ወይንም ኦስሚ ቲዮፕ ሊጠይቃችሁ የሚፈልገው ጥያቄ አለ። ያን ጥያቄ ደግሞ ለቻናል ቤተሰቦች ነው። አንድ ጥያቄ አለኝ። እናንተም የምጠይቀውን ካወቃችሁት ኢንሻአላህ በኮመንት መልስ እንድሰጡኝ በአላህ ስም ጠይቃችኋለሁ። በተለይ ደግሞ ወሎ፣ በወሎና በመካነ ሰላም አካባቢ ያላችሁ ሰዎች ማለት ነው። ጥያቄ ምንድን ነው? የጭስ መሬት ማለት ምን ማለት ነው? ወላሂ እኔ መረጃው የለኝም። ዛሬ ነው በውስጥ መስመር አንድ የቻናል ቤተሰብ ገብታ ቤቷን መሸጥ ትፈልጋለች። ቤት ሰርታበታለች፣ ሰፊ ቦታም አላት። ያን ጉዳይ መሸጥ ትፈልጋለች እና በውስጥ መስመር አናግራኝ ነበር። ነገር ግን እንግዲህ የጭስ ቦታ ነው የሚባለው ብላኛለች። የጭስ ቦታ እኔ ምንም የማውቀው መረጃ የለኝም። የምታውቁ ካላችሁ የጭስ ቦታ ህጋዊ ነው ህጋዊ አይደለም፣ ህጋዊ መሆኑና ለመሆኑን አጣርቼ በቻናሌ ልለቅላት ወይንም ደግሞ ሚሸጥ መሸጥ ትፈልጋለች መግዛት የምትፈልጉ ካላችሁ እንድትገዙ እስኪ ይህን መረጃ የምታውቁት ከሆነ የጭስ ቦታ ማለት ምን ማለት ነው? ህጋዊ ቦታ ነው ወይንስ አይደለም? መጽደቅ የሚችል ነው ወይንስ አይደለም? መረጃውን ኢንሻአላህ ሹክ ብትሉኝ በአላህ ስም ደስ ይለኛል ማለት ነው። ኢንሻአላህ ኦኬ። አሁን ሌላኛው ጥያቄ ደግሞ መጸዳጃ ቤት ላስቆፍር ነበር፣ ስንት ሜትር ቢሆን አሪፍ ነው ኦስሚ ይላል። መጸዳጃ ቤት እንግዲህ መጸዳጃ ቤት ማለት መጸዳጃ ቤት በአሁኑ ሰዓት የሴራሚክ ወይንም ደግሞ
መቀመጫ ሳህን አለ፣ የመጸዳጃ መቀመጫ ሳህን። ነገር ግን ያ ሆኖ ያለ ያነ ፊክስ ነው የሚሆነው። የሚቆፈረው ሴፍቲ ታንከር ወይንም ደግሞ ከሻወር ቤት፣ ከመጸዳጃ ቤት እንዲሁም ከሙጥበዓሊያ ወጥ ቤት ላይ የሚፈሱ ተፋሰሱ ውሃዎች ሄዶ የሚሰበሰቡበት ቆሻሻ ሄዶ የሚሰበሰብበት ሴፍቲ ታንከር ይባላል። ያ ነው መቆፈር ያለበት። ምናልባት ጥያቄያችሁ ያ ከሆን እኔ የተረዳሁት በዛ መልኩ ስለሆን እንደ አቅማችን ነው ወይንም እንደ ቦታችን ነው። ግን ብዙ ጊዜ የሚመከረው ወደ ታች ጥልቀቱ 3 ሜትር በአራቱ ማዕዘን 4-4 ሜትር ተደርጎ ቢቆፈርና ሲገነባ ደግሞ በዋንጫ ቅርጽ በግንብ ድንጋይ ቢገነባ አሪፍ ነው። ሴፍቲ ታንከር ወይንም ደግሞ የቆሻሻ ማጠራቀሚያ ገንዳ በብሉኬት አይገነባም። ምክንያቱም በብሉኬት ሲሆን ሙሉን ይዞት ስለሚወጣ በግንብ ድንጋይ ነው የሚገነባው። ዋንጫ ቅርጽ ተደርጎ ነው የሚሰራው ማለት ነው። ስለዚህ ወደ ታች ጥልቀቱ 3 ሜትር ቁመቱ ወይንም ወርዱና ቁመቱ ደግሞ 4 ሜትር ቢሆን ይመረጣል ማለት ነው። 270 ካሬ ሜትር በብሉኬት ለማሳጠር ስንት ብሉኬት ያስፈልጋል ነው የሚለው። ወላሂ እዚህ ጋር የሆነ ሰዓት ላይ እኔ ሰርቼ ነበር አለኝ ቪዲዮ። ነገር ግን በጣም በተደጋጋሚ በየቪዲዮ ይሄ ኮመንት ይቀመጣል። ስለዚህም የግድ እንድመልስ ግድ ሆኖብኛል እና የሰራሁት ቪዲዮ ቢሆንም ልመልስልሽ ተገድጃለሁ ማለት ነው። ኢንሻአላህ ከ1162 እስከ 1300 ብሎኬት ያስፈልግሻል ማለት ነው፣ ወይንም ያስፈልጋችኋል። 270 ካሬ ሜትር ላይ በአጥር ወይንም በብሎኬት ማሳጠር ለምትፈልጉ ሰዎች ያም የሆነው ቁመቱ ወደ ላይ 2 ሜትር ከ80 ሴንቲሜትር ነው የሚሆነው። የሰራሁት ሂሳቡን በእንደዚህ አይነት መልኩ ነው ማለት ነው። ኦኬ 90 ሺህ ብር 80 ቆርቆሮ ቤቱን ያቆምልኛል ነው የሚለው። ደግሞ ሌላው የእንጨት ቤት መሆኑ ነው። እዚህ ጋር ደግሞ 90 ሺህ ብር አይጨርስልሽም። ሐቂቃውን ነው ምነግርሽ። ምናልባት 100 ሙያትና እንግዲህ አላህን አምር በሶብር በሚለው እንየው። 100 ሺህ ብር ምናልባት ሊያቆምልሽ ይችላል። ግን ቤቱን አቁመሽ ድንጋይ አስመጥተሽ ውሃ ልክ አስገንብተሽ ብቻ ነው ውጪ ውስጡን በችርቡድ አስሞልተሽ ገረጋንቲ አስደፍተሽ ከእንደገና ልሾ አሰርተሽ፣ እንደዛ አይደለም። ቤቱን አቁሞ ውሃ ልክ ለማሰራት እስከዛ ድረስ ይበቃሻል ማለት ነው። እንሻአላህ 74 ቆርቆሮ የጭቃ ቤት ጅብሰን ለማሰራት 60 ሺህ ብር አሉኝ። እንዴት ነው እውነት ነው ወይንስ ነው የሚለው። እዚህ ጋር ደግሞ ብዙ ጊዜ ተናግር ያለው በአንድ ጥያቄ ስትጠይቁ ወይንም አንድ ባለሙያ ስታማክሩ፣ በተለይ ሀገር ቤት ያሉት ባለሙያዎች አንድ ሰው ብቻ አታማክሩ። 2-3 ባለሙያዎች ቼክ አድርጉ። እንዲሁም አንዲት እህታችን ወላሂ በኮመንት በጣም የገረመኝ ኮመንት ነበር። ጅብሰን ላሰራ ብዬ የግድግዳ ጅብሰን መሆኑ ላሰራ ብዬ ሰዎችን አንድ ባለሙያ ስጠይቅ 25 ሺህ ብር አለኝ፣ ሌላኛውን ስጠይቅ ደግሞ 10 ሺህ ብር አለኝ። በአላህ ፍቃድ ሰበብ ሆንከኝ፣ 15 ሺህ ብሬን ከመበላት አዳንከኝ የሚል ኮመንት ነበር። ማሻአላህ አለሽ፣ እንኳን ገንዘብሽ አልተበላ ሰበብ በመሆኔም አልሐምዱላ ወሽኩር። እና ይህን ልነግራችሁ ወይንም ይህን መናገር የተገደድኩበት ምክንያት የምንድን ነው? ባለሙያ ስታማክሩ አንድ ባለሙያ ብቻ አትጠይቁ። 2-3-4-5 ምን ችግር አለው አስጠይቁ። ከዛ በኋላ ወደ አዋጣችሁ እንትን ትላላችሁ። 60 ሺህ ብር በጣም ውድ ነው። ምናልባት ወደ ወሎ አካባቢ አንዴ ከተገረፈ ወይንም አንዴ በጭቃ ከተመረገ በኋላ በጅብስ መሰራት ይችላል ብለው እየሰሩ ነው ያለ። ስለዚህ እኔ ብዙ መረጃው የለኝም እውቀቱም የለኝም። ምናልባት እዛ አካባቢ ከሆን ሊሆን ይችላል። ግን 60 ሺህ ብርም ቢሆን በጣም ውድ ነው። ለ80 ቆርቆሮ 40 ሺህ ብር ነው ሲባል ነው የሰማሁት እኔ። በኖርማል የተለሰነ በጭቃ የተለሰነ ከሆን ግን እንደዛ በጭራሽ በጭራሽ እንደዛ አይጨርስም ማለት ነው። ስለዚህ እንግዲህ የመለስኩልሽ ይመስለኛል። ኢንሻአላህ ሌላው እሺ፣ ወንድም ውስጡ ነቅቶብኛል አስገርፌው እና ጅብስ እንዴት ማሰራት አለብኝ ነው የሚለው። ውስጡ ተሰነጣጥቆብኛል ወይንም በሌላ በተለምዶ አናገር ነቅቶብኛል፣ እናም አስገርፌዋለሁ ጅብስ እንዴት ነው ማሰራት ያለብኝ ነው የሚለው። በመጀመሪያ ውስጥ ላይ የተሰነጣጠቀባችሁ ወይንም ክራክ ያደረገባችሁ ካላችሁ ቢያንስ እንኳን ክራክ ያደረገውን ቦታ ከማስለሰናችሁ፣ ምን ከማሰራታችሁ፣ ሜንቲነስ ከማስጠገናችሁ፣ እደሳ ከማደርጋችሁ በፊት ቢያንስ 10 ሴንቲሜትር ያክል አስፈልፍላችሁ 10 ሴንቲሜትሩም የተሰነጠቀበትን ከባቢ ካስለሰናችሁ በኋላ ነው ወይንም ከተመረገ በኋላ ነው በሲሚንቶም ሆነ በእድሳትም ሆነ ማሳደስ ያለባችሁ ማለት ነው። ስለዚህ ጅብሰን እንዴት ነው ማሰራት ያለብኝ? በቀጥታ ባለሙያ ጠርተሽ ጅብሰን፣ የግድግዳ ጅብሰን ማሰራት ይኖርብሻል ማለት ነው። ኢንሻአላህ
ኦኬ፣ እኔ ህጋዊ ቦታ ፈልጋለሁ ወንድም። 100 ካሬ ሜትር ስንት ይገኛል ነው? ወይ ጉድ! አይ ሲስቱ፣ ማንማ ይፈልጋል፣ እኛም ጥሎብን እንጂ ይፈለጋል። ህጋዊ ቦታ፣ ህጋዊ ቦታ በአሁኑ ሰዓት ውይ ውይ! ለማንኛውም እንግዲህ አላህ ይርዳሽ፣ 100 ካሬ ሜትር ነው የምትፈልጊው። 100 ካሬ ሜትር ህጋዊ ቦታ የሚሸጥ ሰው ካገኘ ጠቁመኝ ነው የሚለው። ኢንሻአላህ የሚያዋጣ ካለ እንጠቁማለን ቢኢዝኒላህ። ኦኬ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ ጀሚዓን፣ ለሁሎች ለሁላችሁም ማለት ነው። ሰላም ታላቀረባችሁ ኮመንት ላይ ሁሉ ሰላም በእናንተ ላይ ይስፈን ኢንሻአላህ። 300 ሺህ ብር አለኝ ቤት ግዙልኝ ስላቸው ከግማሽ ሚሊየን ብር በላይ ያስፈልጋል ይሉኛል። በ300 ሺህ ብር ቤት አይገኝም እንዴ ነው የሚለው። ምናልባት እዚህ ጋር 500 ሺህ ብር ማለት ግማሽ ሚሊየን ብር ማለት ብዙ የሚካበድ አይደለም። ግማሽ ሚሊየን ብር ማለት በሌላ አነጋገር 500 ሺህ ብር ነው። በአሁኑ ሰዓት እንግዲህ እኔ ተናግር ያለው ደጋግሜ ህገ ወጥ ቦታ ካልሆነ ወይም ህገ ወጥ ቤት ካልሆን በስተቀር ከነዛው መካከለኛ ቤት የተሰራበት ካልሆን በስተቀር በአሁኑ ሰዓት ቦታ ከነ ቤቱ 300 ሺህ ብር ማግኘት አይቻልም። በህልም እንኳን ሊታይ የማይችል ነገር ነው። በአጠቃላይ እህቴ ልነግርሽ ምችል የምፈልገው ነገር ቤተሰቦችሽ እውን ነው እውነታቸውን ነው። በ300 ሺህ ብር ቦታ ወይንም ደግሞ በ300 ሺህ ብር ቤት መገዛት አይችልም። ምናልባትም እነሱ እንደነገሩሽ ያው ከዛ በበላይ በነገሩሽ ሂሳብ ሊሆን ይችላል። ግን እንደኔ ቦታ ካለሽ ወይንም ቦታ ካለሽ ከቤተሰቦችሽ የተወሰነ በአቅምሽ መካከለኛ ቤት 300 ሺህ ብር ሊያስጨርሱ የሚችል ቤት ብትሰሪ ሀሪፍ ነው፣ ወይንም ተጠቃሚ ትሆኛለሽ ባይነኝ። ኢንሻአላህ ለነበረን ቆይታ ከልቤ አድርጌ አመሰግናችኋለሁ። ኢንሻአላህ ተዓላ በሌላ ተመሳሳይ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።